በኦሮሚያና አማራ ክልሎች የሰላማዊ ሰዎች ግድያ አፈናና እንግልት መባባሱን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። ቱርክ ተዋጊ ሰው አልባ አውሮፕላኖች ለኢትዮጵያና ለሞሮኮ ለመሸጥ መስማማቷን አራት የመረጃ ምንጮች ለሬውተርስ ተናገሩ። በየመን ከማሪድ ከተማ በስተደቡብ ለአራተኛ ቀን በተደረገ የአየር ድብደባ ከ150 በላይ የሁቲ አማጽያን መገደላቸውን ሳውዲ አረቢያ መራሹ ጥምረት አስታወቀ። በሊባኖስ ዋና ከተማ ቤሩት በተደረገ የተቃውሞ ሰልፍ ላይ በተቀሰቀሰ ግጭት በትንሹ 6 ሰዎች ተገደሉ። ዜናው በዝርዝር። ኢትዮጵያ በአፍሪካ የእድገትና እድል ድንጋጌ ወይም አጎዋ በኩል ያላት ተጠቃሚነት ላይ አሜሪካ በቅርቡ ከውሳኔ እንደምትደርስ የአገሪቱ የንግድ ተወካይ ካትሪን ታይ ተናገሩ። ሐላፊዋ በይፋዊ መንገድና በግብረሰናይ ድርጅቶች በኩል የሚደርሱ መረጃዎች አብረታች አይደሉም፣ በኢትዮጵያ እየታየ ያለው ሰብአዊ ቀውስ ነው ማለታቸውን ሬውተርስ ዘግቧል። የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪ ቢለኔ ሲዩም መንግስታቸው በትግራይ አማራና አፋር ክልሎች የተፈጠረውን ሰብአዊ ቀውስ በአፋጣኝ መፍትሄ ለማበጀት ቁርጠኛ መሆኑን ለሬውተርስ ገልጸዋል። ቢለኔ ሰብአዊ ቀውስ አጎዋ እድል ከፈጠረላቸው ዝቅተኛ ገቢ ያላቸው ሴቶች የሥራ እድል በመንጠቅ አይገታም፣ እንዲያውም ያባብሰዋል ብለዋል። በኢትዮጵያ 11 ወራት ባስቆጠረው ውጊያ ምክንያት ለሚፈጸሙ የሰብአዊ መብቶች ጥሰቶች መፍትሄ ካልተበጀ አገሪቱ በአጎዋ ያለቀረጥ ምርቶቿን ለአሜሪካ ገበያ የማቅረብ እድሏን ልታጣ እንደምትችል ከወደ ዋሽንግተን ማስጠንቀቂያ የተደመጠው ባለፈው ነሐሴ ነበር። ኢትዮጵያ በጎርጎሮሳዊ 2020 ዓ.ም 237 ሚሊዮን ዶላር የሚያወጡ ሸቀጦች ያለቀረጥ በአጎዋ በኩል ለአሜሪካ ገበያ እንዳቀረበች የአገሪቱ መንግስት መረጃ ያሳያል። የጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪና የኢትዮጵያ የንግድ ተደራዳሪ የሆኑት ማሞ ምህረቱ ኢትዮጵያ በአጎዋ በኩል ያላትን እድል ማሳጣት በሚሊዮኖች የሚቆጠሩ ዝቅተኛ ገቢ ያላቸው ሰራተኞችን እንደሚጎዳ ለፎሬን ፖሊሲ በጻፉት የግል አስተያየት አስፍረዋል። አጎዋ የተወሰኑ የብቃት መስፈርቶች የሚያሟሉ ከሰሃራ በረሃ በታች የሚገኙ የአፍሪካ ሀገራት ሸቀጦቻቸውን ቀረጥ ሳይከፍሉ ለአሜሪካ ገበያ እንዲሸጡ የሚፈቅድ የግብይት ስርዓት ነው። በኦሮሚያና አማራ ክልሎች የሰላማዊ ሰዎች ግድያ አፈናና እንግልት መባባሱን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። ጉባኤው በሁለቱ ክልሎች ባለፈው መስከረም በታጣቂዎች የተፈጸሙ ጥቃቶችና እገታዎችን ዘርዘር አድርጎ ባቀረበበት መግለጫ የጸጥታ ስጋት ባለባቸው ቦታዎች በአፋጣኝ የመፍትሄ እርምጃ ካልተወሰደ የሰብአዊ መብቶች ሁኔታ ከዚህ በከፋ ሁኔታ ላይ እንደሚደርስ አስጠንቅቋል። በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ ሃሮ ባጊንና ኪረሙ ቀበሌዎች ከመስከረም ወር ጀምሮ በሸኔ ታጣቂዎች በነዋሪዎች ላይ ጥቃት ይፈጸም እንደነበረ የኢትዮጵያ ሰብአዊ መብቶች ጉባኤ መረጃ እንደደረሰው አስታውቋል። በአካባቢው የነበረው የኦሮሚያ ልዩ ኃይል በግዳጅ ምክንያት ከአካባቢው በመሄዱ ከመስከረም 30 ቀን ጀምሮ ባሉ ተከታታይ ቀናት የሸኔ ታጣቂዎች በሃሮ ቀበሌ ታክስ በመክፈት የአማራ ብሔር ተወላጅ የሆኑ ሰዎችን እንደገደሉ፣ የአካል ጉዳት እንዳደረሱና ንብረት እንዳወደሙ ኢሰመጉ በመግለጫው አትቷል። በዚሁ አካባቢ እስከ ትናንት ጥቅምት 3 ቀን ድረስ ታጣቂዎቹ በአካባቢው በመኖራቸው የሟቾችን አስከሬን ለማንሳትና የአካል ጉዳት የደረሰባቸውን ሰዎች ወደ ሕክምና ለመውሰድ አለመቻሉን የገለጸው ጉባኤው ሴቶችና ሕፃናት አሁንም ጫካ ውስጥ በመሆናቸው ለጥቃት እንደተጋለጡና ነዋሪዎችም ምግብ መቸገራቸውን አትቷል። ኢሰመጉ በአማራ ክልል በምዕራብ ጎንደርና አካባቢው ንጹሃን ሰዎች በማገት ገንዘብ የመጠየቅ ድርጊት መባባሱን በመግለጫው ጠቅሷል። መግለጫው እንደሚለው አጋቾች የሚጠይቁትን ገንዘብ የማይከፍሉና ለማምለጥ የሚሞክሩ ይገደላሉ። በጎንደር ከተማ የታገተና እንዲለቀቅ ገንዘብ የተጠየቀበት የ13 ዓመት አዳጊ ተገድሎ መገኘቱን የኢትዮጵያ ሰብአዊ መብቶች ጉባኤ ገልጿል። ቱርክ ተዋጊ ሰው አልባ አውሮፕላኖች ለኢትዮጵያና ለሞሮኮ ለመሸጥ መስማማቷን አራት የመረጃ ምንጮች ለሬውተርስ ተናገሩ። አንድ ስማቸው ያልተገለጸ የቱርክ ባለስልጣን ኢትዮጵያና ሞሮኮ የመለዋወጫ አቅርቦትና ስልጠናን ባካተተ ስምምነት ባይራክታር ቲቢ 2 የተባሉ ሰው አልባ አውሮፕላኖች ለመግዛት መጠየቃቸው እንደተናገሩ ሬውተርስ ዘግቧል። ስማቸው እንዳይገለጽ የጠየቁ አንድ ዲፕሎማት ሞሮኮ በግንቦት ወር ያዘዘቻቸውን ተዋጊ አውሮፕላኖች እንደተረከበች ተናግረዋል። ዲፕሎማቱ እንዳሉት ኢትዮጵያም ሰው አልባ አውሮፕላኖቹን ከቱርክ ለመሸመት ጥያቄ ያቀረበች ሲሆን ትዕዛዙ ከምን እንደደረሰ የሚታወቅ ነገር የለም። ኢትዮጵያ፣ ሞሮኮም ሆነች ቱርክ ስለተባለው ስምምነት በግልጽ ያሉት ነገር የለም። ሬውተርስ ግን ስምምነቶቹን በቅጡ ከሚያውቁ የመረጃ ምንጮች ዝርዝር መረጃ እንዳገኘ ዘግቧል። ሁለት የግብፅ የጸጥታ ምንጮች አሜሪካና የአውሮፓ ህብረት ሽያጩን ለማቆም አገራቸው ጥያቄ ማቅረቧን ለሬውተርስ ተናግረዋል። ሌላ ሶስተኛ
የመረጃ ምንጭ የሽያጭ ጉዳይ የሁለትዮሽ ግንኙነታቸውን ለማደስ ጥረት በማድረግ ላይ በሚገኙት ግብጽና ቱርክ ውይይት ሊደረግበት እንደሚገባ ተናግረዋል። ቱርክ ለኢትዮጵያና ለሞሮኮ የምትሸጣቸው የመከላከያና የአቪየሽን ቁሳቁሶች ብዛት ባለፉት ሁለት ወራት መጨመሩን ይፋዊ መረጃዎች ቢያሳዩም ስለ ሰው አልባ አውሮፕላኖች ግን የቀረበ መረጃ የለም። የቱርክ የውጭ ንግድ ምክር ቤት መረጃ እንደሚያሳየው ኢትዮጵያ በጎርጎሮሳዊ 2021 ዓመተ ምህረት የመጀመሪያ 3 ወራት 51 ሚሊዮን ዶላር የሚያወጣ የመከላከያና የአቪየሽን ቁሳቁስ ከቱርክ ሸምታለች። ሬውተርስ ግብይቱ በተለይ በነሐሴና መስከረም ወራት ከፍተኛ ጭማሪ ማሳየቱን ዘግቧል። ሬውተርስ ከኢትዮጵያ መከላከያ ሰራዊትና ከጠቅላይ ሚኒስትር አብይ አህመድ ጽፈት ቤት በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት አለመሳካቱን በዘገባው አስታውቋል። ይህ ዶይቼ ቬለ ነው። በየመን ከማሪድ ከተማ በስተደቡብ ለአራተኛ ቀን በተደረገ የአየር ድብደባ ከ150 በላይ የሁቲ አማጽያን መገደላቸውን ሳውዲ አረቢያ መራሹ ጥምረት አስታወቀ። ጥምረቱ ዛሬ ሐሙስ ባወጣው መግለጫ 11 ወታደራዊ ተሽከርካሪዎች መውደማቸውንና አሸባሪ ያላቸው 150 የሁቲ ታጣቂዎች መገደላቸውን አስታውቋል። የማሪድ ከተማን ለመንጠቅ ውጊያ በማድረግ ላይ የሚገኙትና በኢራን ይደገፋሉ የሚባሉት ሁቲዎች በውጊያ ስለሚደርስባቸው ጉዳት አስተያየት አይሰጡም። ሳውዲ አረቢያ መራሹ ጥምረት የተጠቀሰው ቁጥር በገለልተኛ ወገን አልተረጋገጠም። በሳውዲ መራሹ ጥምረት ድጋፍ የሚደረግለት መንግስትና በሁቲዎች መካከል በማሪድ ግዛት በሚደረገው ውጊያ በመቶዎች የሚቆጠሩ የመናውያን መላውሻ ማጣታቸውን ነዋሪዎችና ባለስልጣናት ተናግረዋል። በሊባኖስ ዋና ከተማ ቤይሩት በተደረገ የተቃውሞ ሰልፍ ላይ በተቀሰቀሰ ግጭት በትንሹ 6 ሰዎች ተገደሉ። የአገሪቱ ጦር በሊባኖስ ጎዳናዎች የብረታውን ግጭት ለመቆጣጠር ታንክና ወታደሮች እስከ ማሰማራ ደርሷል። ቤይሩት የጠመንጃ ተኩስ፣ የቦምብ ፍንዳታና የአምቡላንሶች ጩኸት ሲሰማባት እንደዋለ የፈረንሳይ ዜና አገልግሎት ዘግቧል። ሰልፉ ባለፈው ዓመት 200 ሰዎች የተገደሉበትንና የቤይሩት ከተማን ክፉኛ ያወደመውን ፍንዳታ ምርመራ የሚከታተሉ ታሪክ ቢታር የተባሉ ዳኛን ለመቃወም በሂዝቦላህና አጋሩ አማል ፓርቲ ተጠራ ነበር። ዳኛው በፍንዳታው ላይ በሚያደርጉት ምርመራ ከፍተኛ ባለስልጣናትን ወደ ችሎት በመጥራታቸው በሂዝቦላህ በተለይም በአማል ፓርቲ አይን ውስጥ ገብተው እንደነበር የፈረንሳይ ዜና አገልግሎት ዘግቧል። ሰልፈኞቹ ላይ ከመኖሪያ ህንጻዎች በአልሞ ተኳሽ የጦር መሳሪያ ተኩስ ከተከፈተ በኋላ ሁከት የተቀሰቀሰ ሲሆን ሰልፈኞቹ በተራቸው በክላሽንኮቭና በሮኬት በሚወረወሩ ቦምቦች ምላሽ መስጠታቸውን በቦታው የነበረ የፈረንሳይ ዜና አገልግሎት ዘጋቢ ተናግሯል። የሊባኖስ የአገር ውስጥ ጉዳይ ሚኒስትር ባሳ ማውላዊ ከተገደሉት ሰዎች መካከል የመጀመሪያው ጭንቅላቱ ላይ በጥይት እንደተመታ አረጋግጠዋል። በሊባኖስ ቀይ መስቀል መረጃ መሰረት 30 ሰዎች ቆስለዋል። የአገሪቱ ጦር በአልሞ ተኳሽ መሳሪያ በሰልፈኞቹ ላይ ጥይት የተኮሱትን ፍለጋ በመኖሪያ ቤቶች አሰሳ ማድረጉንና የተወሰኑ ሰዎች ማሰሩን የፈረንሳይ ዜና አገልግሎት ዘግቧል። ሂዝቦላህና አማል ፓርቲ ለቀውሱ የሊባኖስን ጦርና የክርስቲያን ፓርቲን ተጠያቂ አድርገዋል። የኖርዌይ የስለላ መስሪያ ቤት በቀስት የተፈጸመው የአምስት ሰዎች ግድያ የሽብር ድርጊት ነው ከሚል ድምዳሜ ላይ መድረሱን አስታወቀ። በደቡባዊ ኖርዌይ ኮንግስበርግ የተባለች ከተማ የዴንማርክ ዜግነት ያለው ተጠርጣሪ በቀስት 4 ሴቶችና አንድ ወንድ የገደለው ትናንት ረቡዕ ምሽት ነበር። በጥቃቱ ሌሎች 2 ሰዎች ቆስለዋል። በፖሊስ መረጃ መሰረት በጥቃቱ የተገደሉት እድሜያቸው ከ50 እስከ 70 የሚደርስ ሰዎች ሲሆኑ አብዛኞቹ በገበያ አዳራሽ ውስጥ የነበሩ ናቸው። ተጠርጣሪው በቁጥጥር ስር ከዋለ በኋላ 5 ሰዎች መግደሉን እንዳመነ የአካባቢው ፖሊስ አስታውቋል። የእስልምና እምነት ተቀብሏል የተባለው ተጠርጣሪ አክራሪ እንዲሆን ተደርጓል በሚል ባለፈው ዓመት ፖሊስ አነጋግሮት ነበር። የአገሪቱ የስለላ መስሪያ ቤት በዛሬው ዕለት ባወጣው መግለጫ በኮንግስበርግ የተፈጸመው የሽብር ድርጊት ይመስላል፣ ይሁንና በጉዳዩ ላይ የሚደረግ ምርመራ የጥቃቱን ገፊ ምክንያት ያሳውቃል ብሏል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ኢትዮጵያ በአፍሪካ የእድገትና እድል ድንጋጌ ወይም አጎዋ በኩል ያላት ተጠቃሚነት ላይ አሜሪካ በቅርቡ ከውሳኔ እንደምትደርስ የአገሪቱ የንግድ ተወካይ ካትሪን ታይ ተናገሩ። በኦሮሚያና አማራ ክልሎች የሰላማዊ ሰዎች ግድያ፣ አፈናና እንግልት መባባሱን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። ቱርክ ተዋጊ ሰው አልባ አውሮፕላኖች ለኢትዮጵያና ለሞሮኮ ለመሸጥ መስማማቷን 4 የመረጃ ምንጮች ለሬውተርስ ተናገሩ። በየመን ከማሪድ ከተማ በስተደቡብ ለአራተኛ ቀን በተደረገ የአየር ድብደባ ከ150 በላይ የሁቲ አማጽያን መገደላቸውን ሳውዲ አረቢያ መራሹ ጥምረት አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።